ከብሾፍቱ ከተማ ከኮሊደር ልማት ጋር ተያይዞ ወደ 11 የሚሆኑ ሩቶችን ነው የመረጥነው። አጠቃላይ 96 ኪሎ ሜትር አካባቢ ርዝመት አለው። ይሄንን ስራ ጀመርንበት ሁኔታ ነው ያለው። ፌዝ አለው። በፌዝ 1 ላይ አሁን ስራ ጀመርነው ወደ 16.8 ኪሎ ሜትር አካባቢ የሚሆን ግሪነሪዎች ደኖች ደግሞ ወደ 50 ሄክታር አካባቢ የሚጠጋ እሱ ሙሉ በሙሉ ስራው የተጠናቀቀበት ሁኔታ ነው ያለው። 16.8 ኪሎ ሜትሩ የአስፋልት መንገድ አለው። ወክዌይ ወደ 5 ሜትር አካባቢ አለው። የሳይክል መንገድ 3 ሜትር በአስፋልት የሚለበሳለው። ፕላንቴሽን በተለይ በአስፋልት በወክዌይ ዳር ዛፎች የሚያምሩ ዛፎች የሚተከሉበት ሁኔታ ነው ያለው። አጠቃላይ ይሄ እስከ ጥር አካባቢ ድረስ ሙሉ በሙሉ የሚጠናቀቅ ነው የሚሆነው። የኮሪደር ልማቱ እንዳለ አሁን እንደዚህ በምናይበት ሰዓት ላይ ምናልባት አሁን ላይ ምንም አይነት ተስፋ ላይታየን ይችላል፣ ግን ከአመት ወይ ከሁለት አመት በኋላ የሆነ ሰፊ እንጀራ ምንበላበት ነው ብዬ አስባለሁ። የቱሪዝም መናሪያ እንድትሆን አድርገው እየተሰራ ስለሆነ በጣም ደስ የሚል የኮሪደር ልማት እየተሰራ ይገኛል። አሁን የምንገኝበትም ስታይ የአስፋልት መንገድ አልነበረም። ብሾፍቱ ከተማ አንድ መንገድ ብቻ ነው የነበረ። አሁን ያንን አንድ መንገድ ወደ ሁለት እያመጣን ያለ ነው በኮሊደሩ ማለት። ስለዚህ ስድስት መኪና አንዴ መተላለፍ የሚችልበት ሁኔታ እንዲፈጠር ነው። በፊት ሶስት የነበረው አሁን ስድስት መኪና ጎን ለጎን መተላለፍ እንዲችል ተደርጎ እየተሰራ ነው ያለ። ድሬኔጅ የለውም ነበር፣ ሙሉ በሙሉ ያን ሲስተም እንዲይዝ ተደርጓል። ከአንድ ዓመትና ከሁለት ዓመት በኋላ ገጽታው ሙሉ በሙሉ የሚቀየር ውብ ከተማ ይኖረናል የሚል ሙሉ ተስፋ አለን። ብሾፍቱ ከተማ ከመጀመሪያውኑ ጀምሮ የቱሪስት መናገሻ ለማድረግ እየሰራን ነው የምንገኘው። ኮሊደር ልማቱ ደግሞ ያንን እውን ያደርጋል የሚል ሙሉ እምነት ስላለን በሁለት ሺፍት ስራዎች እየተሰሩ ነው።